ምግብ የፍቅር ምግብ ሙዚቃ የፍቅር ምግብ የፍቅር ምግብ እንደምን አላችሁ? ይሄ ቀላልና ተከታታይ ፒያኖ ትምህርት ነው። ያው ትምህርቱ የታቀደው ፒያኖ መማር ለሚፈልግ ማንኛውም ሰው ነው። እንዲሁም ደግሞ ለህፃናት ተማሪዎች፣ ለፓሪያስ ተማሪዎች፣ በጣም ህፃናት ተማሪዎች ላላቸው ፒያኖ አስተማሪዎች፣ እንዲሁም ደግሞ ለወላጆች ልጆቻቸውን ማስተማር ለሚፈልጉ ወላጆች የታቀደ ትምህርት ነው። እንደምታስታውሱት 3 ስቴፖችን እንከተላለን። ስቴፖቻችን እንድናቸው በመጀመሪያ ሪትማችንን ሪሳይት ማድረግ፣ ከዛ በኋላ ኖታችንን አይደንቲፋይ ማድረግ፣ ከዛ በኋላ ሁለቱን አንድ ላይ አድርገን ፒያኖ ላይ መጫወት። 3 ስቴፖች ነበር ስንከታተል የቆየነው። ቀኝ እጃችንን ጨርሰን አሁን ግራ እጃችንን ጀምረናል። እንደምታስታውሱት ከሆነ አሁን እንደ ሪቪዥን ቀኝ እጄን ሰራና አዲስ የምጨምርላችሁ ነገር አለ ዛሬ። አዲስ አይደለም ግን ያው በለተለት በመታደርኩት ፕራክቲስ ላይ እንምትጨምሯት ነገር ነች። እሷን ጨምርና ከዛ አዲሱን የግራ እጃችንን ኖት ሰርተን ከዛ እንጨርሳለን ማለት ነው። ኦኬ ሪትማችን እንደምታስታውሱት የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የሚል ነው። ሪትሙን አሁን ዴፊኒትሊ ውስጣችሁ ቀርቷል። ስለዚህ በተደጋግሙት ሞር ሶሊዲፋይ እንዲያደርግ ያደርጋል፣ ሞር ውስጣችሁ እንዲቀር ያደርገዋል ማለት ነው። ስለዚህ የደጋገማችሁ ብትጫወቱ ጥሩ ነው። ካልሆነ ደግሞ በልባችሁ እያላችሁ የደጋገማችሁ እያላችሁ ተጫወቱ ማለት ነው። ኦኬ አሁን ቀኝ እጃችን የሰራ ነው ይሄ ነው። ምንድነው ወርዱን ሳልጠራ እንዲሁ ጫወታለሁ ማለት ነው። ይሄ እንግዲህ ኖታችን አረንጓዴ ኖት፣ አረንጓዴ ስቲከር ያደረግንበት ሲ ነው። ከዛ ዲ ኢ ኤፍ ኤን ጂ ያለን ማለት ነው። 5 ጣታችን 1 2 3 4 5 ይይዛል ማለት ነው። አሁን ሪትማችን የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ። ይሄንን ነው ደጋግመን የምንለው። ኦኬ ሬዲ 1 2 3 4 የኢትዮጵያ ልጅ ነኝ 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 የኢትዮጵያ ልጅ ነኝ። ይሄን ሰርተናል። በቀኝ እጃችን 5 ሰርተናል። በጣም ጥሩ ነው እየሰራችሁ ያላችሁት። አሁን ይሄን ደጋግማችሁ 5 ጣታችሁን በዚህ አይነት መንገድ ከሰራችሁ ጥሩ ሁኔታ ላይ ነው ያላችሁት ማለት ነው። ዛሬ ኢንትሮዲዩስ ማደርግላችሁ ነገር ምንድነው? አሁን የምንሰራው የነበረው ወደ ላይ ነበር የምንወጣው አይደለ? ወደ ላይ ሄደን ማለት ድምጽ ምን ጊዜም እየቀጠነ ሲሄድ ወደ ላይ ሄደ ይባላል። እና ወደ ላይ ነው የሄድነው። ልክ እንደ መሰላል ነው፣ ድምጾች መሰላል እንደምንወጣው ነው። እንደዚህ ይወጣን እንሄዳለን፣ ወደ ላይ ይወጣን እንሄዳለን ማለት ነው። ወይ ደግሞ ወደ ታች ይወረድን እንሄዳለን። ስለዚህ አሁን ascending ሰርተናል which is ወደ ላይ የሚሄድ። አሁን ደግሞ descending እንሰራለን ማለት ነው። the same thing ግን የምንጀምረው ከየት ነው? ከአምስተኛ ጣታችን እንጀምርና አንደኛ ጣታችን ድረስ እንሰራለን ማለት ነው። ኦኬ ስለዚህ ሪትማችን የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የሚል ነው። ስለዚህ 5ኛ ጣታችን ይሆንና ሬዲ 1 2 3 4 የኢትዮጵያ ልጅ ነኝ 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 የኢትዮጵያ ልጅ ነኝ።
ኢትዮጵያ ልጅ ነኝ የኢትዮጵያ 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 ልጅ ነኝ ኦኬ ስለዚህ እያንዳንዱን አራት አራት ሰጠን ከአምስተኛ ጣታችን ጀምረን እስከ አንደኛ ጣታችን እንሄዳለን ማለት ነው ስለዚህ በየቀኑ 30 ደቂቃ የሚሆን 15 ደቂቃ በየሰዓት እያደረጋችሁ ይሄንን ተለማመዱ ለጣታችሁ በጣም ጥሩ ነው ለሪትሙም ቆንጆ ነው እየተለማመዳችሁ በሄዳችሁ ቁጥር ጣታችሁ እየተፈታታ ይሄዳል ማለት ነው ኦኬ አንዴ ከሪትም ጋር ልበለውና ወደሚቀጥለው ትምህርት እንሄዳለን የኢትዮጵያ ልጅ ነኝ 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 ከዛ ዲሴንዲንግ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ ኢትዮጵያ ልጅ ነኝ የኢትዮጵያ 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 ልጅ ነኝ ጃችንን ሰርተን ጨረስን ማለት ነው ascending then descending c d e f g g f e d c ይሄንን ሰራን ማለት ነው ኦኬ ይሄ ፕራክቲስ የምታደርጉት ነው ማለት ነው ማስተር ለማድረግ ቀኝጃችሁን በዚህ መልኩ ስሩት ማለት ነው አሁን የግራጃችን ባለፈው ሳምንት ከቀኝጃችን ጋር ልዩ የሚያደርገው ምንድነው የቀኝጃችን ascending ስንሄድ ካንድ 2 3 4 5 ስንሄድ ግራጃችን ascending ለመሄድ ከአምስት ይጀምራል ማለት ነው ያ ነው ልዩነቱ ከቀኝና ከግራ እንደዚህ አድርገን በአንደኛ ጣታችን ሁለቱንም ከጀመርነው ሌላ ነገር ውስጥ ነው የምንገባው ስለዚህ ግራጃችን በአምስተኛ ጣት ይጀምራል ማለት ነው እና የሰራነው ምንድነው አይደንቲፋይ ያደረግን ኪያችንን ሪትማችንን አለን የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ ከዛ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ ይሄንን አለንና ጨረስን ማለት ነው ይሄን ፕራክቲስ እንዳደረጋችሁ ተስፋ አደርጋለሁ የሚቀጥለው ኖት ዚጋ ሲ ሰርተናል ኢትስ ዘ ሴም ሲ ሰራን የሚቀጥለው ኖት ዲ ሆናል ማለት ነው ዲ እዚህ ጋር ዲ ያለ ኤም ዲ ነው ኢትስ ጀስት አ ራይት ሚረር ነው ልክ መስታወት እዚህ ጋር ተስቀምጡ ራሱን መልሶ ነው የሚያሳያችሁ ማለት ነው ሲ ከዛ ዲ ከዛ ኢ ኤፍ ጂ ያለ ነው የሚሄደው ማለት ነው ኦኬ ሲን ሰርተናል አሁን ዲን እንስራና ሁለቱን አንድ ላይ እንሰራለን ማለት ነው ዲ ደግሞ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ አራቴ ከዛ አራተኛ ጣታችን በዚህ ነው የምንጫወተው ኦኬ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ ኦኬ አራቴ ከዛ ሪትማችሁን ብትፈልጉ ቀስ ማድረግ ትችላላችሁ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ እንደሚባለው በአገራችን የሚባለውን ነገር ታውቃላችሁ አይደለ ቀስ ብሎ የተራመደ ሩቅ ይሄዳል ይባላል አይደል በሙዚቃም ልክ እንደዛ ነው በቀስታ መጫወት የቻላችሁትን ነው አፍጠናችሁ መጫወት የምትችሉት ወይም የሚቻለው በሙዚቃ ዛትስ የታወቀ ነገር ነው እና ቀስ ብሎ መጫወት ሪትሙን ጎትቶ መጫወት ሰነፍ ወይም ደግሞ ከሌላ ወደኋላ ይቀር ወይ ደግሞ ሰው አንድ ነገር ፈጣን አድርጎ ስለተጫወተ ጎበዝ ነው ማለት አይደለም
ሪትም አለው የራሱ በዛ መሰረት ነው የሚሄደውና መጀመሪያ ፕራክቲስ እናደርግ ምን ጊዜም በቀስታ መጀመሩ የተመረጠ ነው ማለት ነው። እና እኔ ከምሰራበት ሪትም ወደኋላ ጎትታችሁ መስራት የምትፈልጉ ከሆነ that's fine and don't that's preferable ማለት ነው okay አሁን ሲን እና ዲን እንሰራለን ማለት ነው okay የኢትዮጵያ ልጅ ነኝ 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 ይሆናል ማለት ነው አይደለ ከዛ ሲን አይደንቲፋይ አደረገናል ከዛ ዲ ሁለተኛዋ ኖት ዲ ነች ከሁለት ጥቁር ኖት በፊት ያለው ሲ ነው ከሱ ቀጥሎ ያለው ዲ ነው ማለት ነው ወይም ዶ ከዛ ሬ ማለት ነው አሁን ስለ ስሙ ማትጨነቁ just remember you have the green sticker you have fifth finger አምስተኛ ጣት እዛ ላይ ነው ያለው ከዛ ሁለተኛዋ ኖት ዲ ትባላለች ካላወቃችሁትም it's all right በፕሮሰሱ የምትማሩት ነው ማለት ነው ኦኬ ስለዚህ አሁን ሪትማችንን ጣታችንን አስተካክለናል እንጫወተው በዚህ ነው ሲ ከዛ ዲ እንሰራለን ማለት ነው ኦኬ ready 1 2 3 4 የኢትዮጵያ ልጅ ነኝ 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 ኦኬ ከአንድ ጊዜ without የኢትዮጵያ ልጅ ነኝ ከሚለው ውጪ እስቲ እንጫወት ምን መሰላችሁ ልክ ውስጣችን ስለቀረ ያ ሙዚቃ ባፋችን ስላልጠራ ነው እንጂ በልባችን ማለታችን አይቀርም የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የሚለው በልባችን መስፈናችን አይቀርም ልክ አሁንም ወደፊትም ሙዚቃ ስትጫወቱ የሚሆነው ያንን ነው ለምሳሌ የጥላሁን ገሰሰን ሙዚቃ ስትጫወቱ በውስጣችሁ እየዘፈናችሁት ነው የምትጫወቱት እና ውስጣችን መዘመር እንዲችል ይሄንን ነገር ካሁኑ መማራችን ጥሩ ነው ስለዚህ ኢትዮጵያ ልጅ ነኝ የሚለውን ባፋችሁ ባትሉት በልባችሁ ግን መዘመር መቻል አለባችሁ ማለት ነው ኦኬ እና ይሄንን ተለማመዱና የቀኝጃችንን ኦሬዲ ጫርሰናል የግራጃችንን እያንዳንዳችን ጣታችንን መስራት ስላልለብንና ማፍታታት ስላልለብን ነው በእያንዳንዱ ሳምንት አንዳንድ ጣት ማሰራችሁ ግን አሁንም ቢሆን ቀኝጃችንን ፕራክቲስ የምታደርጉት ነገር ስለሰጠዋችሁ ብዙ ሰዓት ያስፈልጋችኋል ማለት ነው ትንሽ ነገር አይደለም የምትሰሩት እና ይሄንን ስሩና የቀኝ እጃችሁን ፕራክቲስ አድርጉ የግራ እጃችሁን ፕራክቲስ አድርጉና የሚቀጥለው ሳምንት እንገናኝ አዲስ ነገር የምጨምረው ነገር ይኖራል የሚቀጥለው ሳምንትም ከዛ በኋላ የሚቀጥለውን ነገር ያደረግን እንሄዳለን ማለት ነው እና እስካሁን ይሄንን ነገር ሰርታችሁ እዚህ ጋር ከደረሳችሁ ለውጥ ያመጣችሁ ነው ማለት ነው ኢትዮጵያ ልጅ ነኝ በማለታችሁና ያንዳንዷን ነገር በመቁጠራችሁ ወደኋላ ይቀራችሁ እንዳይመስላችሁ ማለት ነው እና ለህፃናትም ህፃናት ልጆች የምታስተምሩ ወላጆች ካላችሁ ይሄንን ነገር ዝም ብላችሁ እንኳን ቁጭ ብላችሁ የሆነ ነገር አግኝታችሁ ዛጋ በዛ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የኢትዮጵያ ልጅ ነኝ የሚለውን ሩትም እንኳን ብትሉላቸው ውስጣቸው ይቀራል ማለት ነው ዋንኛው ነገር ውስጣችን ያለውን ነገር አውጥተን መጫወት መቻላችን ስለሆነ ማለት ነው ኦኬ እና ይሄንን አድርጉና የሚቀጥለው ጊዜ እንገናኝ ያው አስተያየታችሁን ብትሰጡኝ በጣም ደስ ይለኛል ፊድባክ ወደፊት ማስተካከለው ነገር ካለ ወይ ደግሞ መጨመረው ነገር ካለ አውቄ ያንን እንዳስተካከለም ማለት ነው ከዛ በኋላ ደግሞ ሰብስክራይብ ብታደርጉ ምንድነው ቪዲዮ በወጣ ጊዜ ወዲያው ታገኛላችሁና ሰብስክራይብ እንድታደርጉ አይ ኢንካሬጅ ዩ ስላያችሁልኝ በጣም አመሰግናለሁኝ በጣም ጥሩ ነገር እመኝላችኋለሁኝ የሚቀጥለው ሳምንት እንገናኝ ደህና ሁኑ